አብዛኛውን ጊዜ ኦሮሞ የጀግንነቱ ቦታ እንጂ የሚዲያ ቦታ አታገኘውም። አሁን ያለው ትውልድ ግን የጀግንነቱን ቦታ የሚዲያውን ቦታ መገኘት አለበት ማለት ነው። ምክንያቱም ለቀማተኞች እድል መሰጠት የለበትም። ፍርማ ወልራን ቀብደን ለምማው ነምኒጋ አኩማ ይጃት ታያ አኩማ ነማስላላ ጅሩ ትታይም በኩ ተኩ ዶክተር ገመቹ ፈካታ ናንጀ ደሞ ኮመንት ይረዚ ሩጋባከ እና ማመለ ይመን ይናሩ ይችላል ማለት ጎርምዛሱን ከመት መጣት እንጀ ደሜ ፊ ተኮፋ ገሞኑም ቲ መነበሩም ዘሰናዩ ዲማ ደምትምታ ሰነፈካታሉ ዘና ዩኒፎርም መነበሩም ዘሰናዝ ምትምታዱ መዲማው ተንታን ምትምታዱ ነው በቃ እጆልነ ጭት በረተን ዘመልሳን ይረክዝ ወዳዋን ጀደሙ ስፔሻል ጆልነ ጀደ ቁባከን ትቀቡ ማለት ቁባከን ቀቡ ነርገነ ቁባከን ቀቡ ማለት ቁባከን ትቀቡ በርባኑ ጀቴ ትወርቴ ማለራ ከውዳና ማከና ከስ ከንት ጀች ሲስ ካኔ በላ ያሉት ነው ጋራራት ሙከሙራን ይላሉ ሮሞ በኔ ትውልድ ላለ እቺ ኢትዮጵያ የምትባል ሀገር በኦሮሞ አጥንት ቆመች ቦሮሞ ደም ተጣፈሽ ናት ለማንም አሳልፎ መስጠት የለበትም ዊነር ነኝ ብሎ ማሰብ አለበት አጪ ሀገር ቴቤት ቃባን ይሮኑ ልቡራንጁ ካራሊታ ከነን ፋኒ ፋኑ እንዳንዲ ዘነረንጅራቱ ሲንጅራነሲ ረቡንድራ አዲስ ጋንጅራ ተንጅኔ ተያና አድዋ ማለት ለኔ ባልቻባ ነፍሶ ነው አድዋ ማለት ለኔ ገበዮ ጉርሙ ነው ጣሊያን ማለት የጣሊያን ቀባሪ ገረሱ ዱኪ ነው የጣሊያን ቀባሪ በላይ ዘለቀ ቂልጡ ነው ማልፍን ማሊን ሲጀላ አቀው ቀይት ተገዴ ሰሜን አርማጭ ሆ ዳንሻና ሁመራ ሰውም ጎንደሬ ነው መሬቱም ያማራ ሰውም ኢትዮጵያ ነው መሬቱም ኢትዮጵያ ማለት ነበረበት እንደማለት ነው ገብቶሻል ሰገሌ ከነ መብራሴን ፈከስ ደሞ ከማጨ ቆፋደ ከነ ተፈከስቱ ከመጣን ተውደንዳ ነው ወላ ለምንም ትኩቶኩ ቲክቶክ ይፈው ከን ፌስቡክ ይከነረት ያዱም ገባብዱ ቲቆ ወይ ሲበረሰ ኮመንት ይረታ ከፕሮፌሰር ወይ ቶፍ ያዱ በርባደን ሲርባጨ ኬኛ ኬሳ ወይ ኬኛ ከንጀል ተቆ ባይ እንጃለዳ ይሽማን ሲኒ የቹዳፍ ያለ ነመ ኮሜንቲ ኔጋቲቭ ሲፍ ከነፍታ ሰጉርኬ እንደገይ አኒ በርኖታ ኩላለማ በረን ገዳን ጥሙሪ አሎተ ብራኑ ነጋቲ ኔክስቲር በርኖታ ዱንፋ በራቹን እንደንዳ በራናፍ ተመርጥና ዳገት ይያረፉ ነው ይደን ከጀ ዳውቶ ንከኛ ሲ አመነኑ ፍስቲ ዋንተ ኮጀቢ ናቲ ቢልብለኒ ዋይ ከነረት ዚና እንጀደን ሲያዘ ከይሰጥ ፍሪድ አባታስ ዲኒ አባታስ እንጅሩና እንጀደን አከዚ እንጀደን አሀ ዶክተር አብይ ኩን ሲሪ ዳሬን ጀደን አከምጀናን እኔ ናፍጣኛ ፋናታ ዳንታ ኦሮሞ ኔክስስኔ አዮ ኦሮሞ ፍራ ቀባጅራ ናፍጣኛው ፍት ቀባጅራ እንጀነ የሳማን ኩን እንሲሪ ዳሬን ጀደን